እኔ ስሜ ብርሃኔ ሙሉነና የመጣው ከአዲስ አበባ ነው። ይሄን ቤተክርስቲያን አላቀው ማለቅሰው የደስታ ነው። እግዚአብሔርን ለእግዚአብሔር ቤተሰቦች ለጌታ ከፍ ያለ ክብር ስጡ። ኢየሱስ ክርስቶስ ጌታ ነው። እኚህ ሴት አይ ቲንክ ገስታውስ ነበር የመጡት ማማ? አዎ ሮብለት። ከማን ጋር ነበር የመጡት? ከልጄ ጋር። እና በፓምፐርስ በመናምን መቀመጥ አይችሉም? አዎ። አረ ይሄ ለጌታ ክብር ስጡ። ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ለኢየሱስ ክርስቶስ ክብር ይሁን። አሜን። ያድናል ጌታ። አሜን። ዋው ዋው wonderful Jesus። እኔ ለእግዚአብሔር ቤተሰቦች የምገልጸው እኔ 30 የመንግስት ሰራተኛ ነኝ። ሂሳብ አስረክቤ ነገ መጣለሁ። በቃ በጀት ሊዘጋ ነው ብዬ ወደ ቤቴ ገባሁ። ለሊት ነው ጀመረኝ። ለሊት ከ6 ሰዓት ጀመረኝ እስከ ቀኑ 6 ሰዓት የማስመለስ የሆነ ነገር ከላይ ከታች ሆነ። በቃ ወደ ልጆች ሽጃሉና ተልቋ ልጅ ጋር በራይድ ተሳፍሬ ሄድኩ። እዛ ስደርስ በቃ ራሴ መቆጣጠር አቃተኝ። በዚህ በኩል ደነዘዘ። የግል ሆስፒታል ወሰዱኝ። ሰው ተፈጥሮ መጸዳጃ ቤት ሲሄድ ራሱን ተቆጣጥሮ ነው። እኔ ምንም መቆጣጠር ስለማልችል በዘመናዊ መልክ ልጆቼ ይቀበሉኝ ጀመር። ስለዚህ 3 ወር ሙሉ ተቀምጬ አሁን እዚህ ያለችው ልጄ ነይ እዚህ ቸርች እንሄዳለን ደብረዘይት አለች። ከበረውን በአል ምክንያት በማድረግ እኔ ተይ መኪና መጨናነቅ ይኖርና እኔ መንገድ ላይ ተጨነቂያለሽ በሚቀጥለው እንሄዳለን እግዚአብሔር አልቅም ብዬ ስላትሽ ብለን ማክሰኞ ለመጣና እዚህ ጉባኤ ተካፍለን ገስታውስ እዚሁ አዳረን። ጧት ሮብ ለጧት ነው በቃ የጌታ ባሪያ ፊት ስቀርብ በእንባ ታጠብኩኝ። ያኔ መቆጣጠራችን በዚህ በኩል ዱላ አለኝ በዚህ በኩል ሷነት ሞግዚቴ በቃ ሰው ካደዘኝ እንዲ መኪና ላይ አልወጣም ሰው ነው የሚያወጣኝ በጠቅላላ ደንዝጃለሁ። አሁን እዚህ እንደ ተጸለየልኝ በቃ ዱላውን ጣይዋለኝ ጣልኩ ዝላይ አለኝ ዘለልኩ እንደዚህ ተንቀሳቀስኩ። እግዚአብሔር ዋው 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 ኢየሱስ ዛሬም ሕያው ነው። ያድናል ይፈውሳል። ለጌታ ምን ይዋሻል? ሰው ነው ግሬም ብድጋርጎ መኪና ውስጥ የሚያስገባው ይሄንንም ይሄንንም እግሬ እስካሁን ድረስ ቢያጥም ለዘላለም ይጠፋል ብዬ ነው እኔ መማምነው። አምኛለሁ ተፈውሻለሁ። እግዚአብሔር ይመስገን። ለጌታ ከፍ ያለ ክብር ስጡ። ኢየሱስ ይባረክ። ከማን ጋር ነበር የመጡት ማማ? ማን ነበረች ስሟ? ቲና ቆንጅት ቆንጂት እስቲ ነይ ነይ አጨብጭቡላት ለቆንጂት። ቆንጂት is a woman of God የእግዚአብሔር ሴት ነች። ቦልድነሷ ራሱ አብራ በነበረች ጊዜ በጣም በእውነት እየጸለይኩ ትልቅ ኢምፓወርመንት ውስጥ አይቻለሁ። እስቲ ልገርኝ የሆነውን ነገር ባጭሩ። እግዚአብሔር መልካም ነው። ትላንት እንዳየነው አይደለም ዛሬ አዲስ ነገር አለው። በትላንት እንዳጠብቁት በትላንት ስፍራ ላይ እንዳጠብቁት አዲስ ነገር አለው። አዲስ ነገር አይለመድም። እግዚአብሔር አይታወቅም። መላእክታት እንኳን አያውቁትም። እንኳን እኛ ቀርቶ እግዚአብሔር ዛሬ በአዲስ ነገር ይመጣል። አሜን ይመጣል። እናቴን ጌታን እንድትቀበል ያደረኳት እኔ ነኝ። ቤት ውስጥ እኔ ብቻ ነኝ ጌታንም ማቀው። እድል ሆኖ ደንነት አስተምራለሁ። እጣው ወደ እኔ ደረሳትና እኔ አስተምሪያት እኔው አስጠመኳት። ሃሌሉያ! ዋው! እንዴት ደስ የሚል ነው። ጌታ ይባረክ። ሰይጣን ግን ሊበቀለኝ ይፈልግ ነበር። የእግዚአብሔር ሰው ምን አለኝ? አንቺን በእግዚአብሔር ፊት ሰይጣን አንገትሽን አስደፍቶ ማቆም ነው የሚፈልገው አለኝ። እናቴን ሰይጣን ሊገላት እንደሆነ አወኩኝ። አትሞትም እላለሁ 8 ሰዓት ተነስቼ
መንፈሱስ ምን ሰዓት ነው የሚያስጨንቃት? አትሞትም አትወስዳትም። የቆፈርከው ጉድጓድ ደፈንኩ ብለዋለሁ። ለሊት እነሳለሁ እጸልያለሁ። እግዚአብሔር ግን ምን አልኩት መሰላችሁ? 2013 ከገባች እዚህ እንደማመጣት። ለምን? የእግዚአብሔር ሰውን ቅባት በጣም ነው የምፈልገው፣ ነግሬዋለሁ። በጣም ነው የምወደው፣ በጥልቅ ላይ ያለውን ስልጣን፣ በሉሲፈር ላይ ያለውን ስልጣን፣ ለዛውም በኤልዛቤት ላይ ያለውን ቅባት በጣም ወድለታለሁ። በጣም ነው ማደንቅለት። በዚህ ቅባት ነው እግዚአብሔርንም አስነሳኝ የምለው። ሁሌም በቲቪ ላይ ሲጸልይ እጄን ጭኝ አሜን ብዬ ነው የምቀበለው። በጨው በጣም አምናለሁ፣ ነግሬዋለሁ። በሳምንት አንድ ቀን ልጆቼን በጨው አጥባለሁ፣ ራሴ ታጠባለሁ፣ መርገም ይሰበራል። በጣም ነው የምቀበለው የማምነው። እናቴን የዛሬ ሳምንት አመጧት፣ ደግፌን ያመጧት በዱላ በዚህ። እግዚአብሔር ምን አልኩት? ወደ እግዚአብሔር ሰው ልንቀርብ ስንል እንዳታሳፍረኝ፣ ዛሬ ቀኔ ነች፣ እንዳታሳፍረኝ እግዚአብሔር ስለ ስም ስትል ስለ ስም ስትል። ለምን እኔ ብቻ ነኝ በጌታ ይሆንኩት? ማለት ብዙ ሰዎች ወደ እሷ ወደ ጌታ ስላመጧት በጣም ይተቿታል፣ መንፈሱ ይፈልጋታል። ወንድም እህቶቿን ጨርሷል፣ እሷን ሊገለ ነው የሚፈልገው። እኔ ግን እየተናነቅኩት ነው። እግዚአብሔር ሰው ፊት ስንቀርብ አታፍሪም አለኝ፣ ደስ አለኝ። በቃ እውነት አላፈርኩም። ይዛው የመጣችሁ ዱላ እኔ ነኝ የጣልኩት፣ አንቺ ጣዩ ብሎ ሰጠኝ። እውነት ከዚህ በኋላ ለዘላለም አትይዝህም ብዬ እዛ ጥርስ ጥየው ነው የሄድኩት። ስንሄድ ደስ ብሎን፣ ስትበላ ደስ ብሎን ተሳፍረን ሄድን በሰላም። በራይድ ነበር የምትንቀሳቀሰው፣ በታክሲ ያሳፍርኳት በሰላም ትልቋ እህቴ ጋ ሄደች። ይኸው ዛሬ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለጌታ ለኢየሱስ ክርስቶስ ክብር ይሆን። የታምራት አምላክ። ኢቭን ከተፈወሱ በኋላ ጊዜ እንኳን መውሰድ አልፈልጉም። ዲስ ዊክ መጡ፣ ላስት ዊክ መጡ፣ ዲስ ዊክ። እግዚአብሔር አምላክ ክብሩን ይውሰድ። እስቲ ለጌታ ከፍ ያለ ጭብጨባ እልልታ አምጡ። እስቲ ከዚህ በላይ ከዚህ በላይ ከዚህ በላይ እግዚአብሔር አምላክ የተባረከ ይሁን። አሜን፣ አሜን። ግሎሪ ቱ ጋድ። አሜን። እስቲ እንደው በዚህ አኖይንቲንግ ቲቪ ቻናል ስክሪን ላይ ምታስተላልፍ ይሁን፣ ዓለም ሁሉ እየሰማ ሚሊዮኖች እየሰሙ ባጭሩ ለሰዎች የምትመክሪውን ነገር እስቲ። እግዚአብሔር መልካም ነው። አሁንም እምለው እግዚአብሔር እሱ መልካም ነው። ስንከፍተው ኖርማል አይደለም። እኔ አሁን የእውነቴ ነው የምነግራችሁ። ዛሬ ከፍቼው ትላንት የሰማሁትን እንደ አዲስ ነው የምሰማው። እንዴ ትላንት ተናግሮት ነበር እንዴ ይሄን እላለሁ፣ ትላንት ብሎት ነበር እንዴ እላለሁ። ለምን መሰላችሁ? ስለማይለመድ ነው። አሁን እዚህ የሚሰበከው ሌላም ቦታ ሰምተነውን ይሆን ይችላል፣ ግን እግዚአብሔር ሲመጣና እግዚአብሔር ሲገለጥ በአዲስ ነገር ነው። ሃሌሉያ! ለጌታ ከፍ ያለ ክብር። ኢየሱስ ክርስቶስ የተባረከ ይሁን። ሲመጣና ሲሰራ ግን በሌላ ነው። ዋው! በሌላ ነው። ስለዚህ የምናየውን ነገር እንዳንለምደው፣ የምናየውን ቲቪ እንዳንለምደው፣ እንደተለምዶ እንዳንለምደው፣ ኖርማል ቲቪ እንደምናየው እንዳናየው። የእግዚአብሔር ልጅ ኢየሱስ ይባረክ። የሚገርም ነው። ጌታ ነው። ሃሌሉያ! አጨብጭቡ ለጌታ ለኢየሱስ ክርስቶስ። ለዘላለም እሱ ጌታ ነው። አሜን። ዘርጉ እጆቻችሁን፣ ሁለት እጆቻችሁን ዘርጉ። እግዚአብሔር አምላክ በሉ። ቤታችሁ ገብቷል። አሜን። ገብቷል። አሜን በሉ። አሜን። ከዚህ ቀን ጀምሮ ኢየስ ፈውሳችሁ ለዘላለም አሜን ጸንቷል። አሜን። እግዚአብሔር ወደ ሌላ ክብር አጨብጭቡና ሸኙአት። እግዚአብሔር ባርክ። የሚገርም ነው። አሜን። ወደ ሌላ ዳይሜንሽን ተሸጋግረሻል። ሃሌሉያ! እሰይ! ክብር ለጌታ ይሁን። ያዛት፣ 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 ያዛት። ኢየሱስ ክርስቶስ ኦፍ ናዝሬት። የእግዚአብሔር ሰዓት ነው። ክብር ለጌታ ለኢየሱስ ይሁን። እነኚህ ሰዎች የመጡት ከአዲስ አበባ ነው። ወገኖቼ ስሙ፣ እኚህ ሴት ሽባ ሆኖ በፓምፐርስ መጸዳጃ ቤት መሄድ አይችሉ፣ በፓምፐርስ በዚህ ትልቅነት ሾክ ዶኖዋ በድጋፍ ነው የመጡት። ዛሬ ግን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስም አጋንንቱን አስወጥቶ እሳቸውን ፈውሶ ቆመዋል። ዛሬ ለአንድ ሰው እንደዚሁ ይሆናል በኢየሱስም። አሜን ብያለሁ። አሜን በሉ። ሃሌሉያ! ጌታ ስሙ የተባረከ ይሁን። ሾኪንግ ቴስቲሞኒ። እንዴት የሚደንቅ ምስክርነት ነው! እግዚአብሔር ይባርክ። አመሰግናለሁ። እግዚአብሔርን ሁላችሁም አመስግኑ። እሰይ! አመስግኑላቸው በጭብጨባ። አሜን፣ አሜን። እግዚአብሔር ይባረክ። እኔ በሶስት ወር እኮ ነው ካመመኝ ያየሁት። ሆስፒታል ጥቁር አንበሳ የግል የካቲት 12 ሐኪም እዛ ጋ ነው። ኮረና አለሁን ተራርቀ እንቀመጥ ይላል፣ አንደበቴ ይሰማል። እዛ ጋር ቁጭ ላ ምንድን ነው ያመመሽ? እንዲህ ነው እንዲህ ነው። ሂጂ ሲቲ ስካን ተነሽ፣ ጭንቅላትሽ ውስጥ ትንሽ ደም አለ፣ ረጋ
እንዴ ነው ያለኝ በቃ አሁን እኔ ድሮ ማቀው የዛሬ 20 አመት የደም ግፊት ይዞኛል በሐኪም አጠራር ስኳር ይዞኛል በሐኪም አጠራር ነው እንጂ እግዚአብሔር የለም እኮ በእግዚአብሔር የለም ሃሌሉያ ጨጓራ ኮሌስትሮል አሉኝ ግሎሪ ቱ ጋድ ጥቁር አንበሳ የካቲት 12 የገለ ሆስፒታል ሁሉም ጋር ሄደዋል ሁሉም ቦታ ብራችን እየከፈልን ብሩን ሁሉ ነገር አበቃ ለዛሬ ብር ምን ታወራላችሁ ነገር ግን ይሄን ሁሉ ሰውን 15 ኪኒም በቀኑጣለሁ አሁንም እየዋጥኩ ነው ለደም ግፊቱ ለስኳሩ ለኮሌስትሮሉ ይያልኩ ሆኖም ግን እኔ እስከዛሬ ስራ ስሰራ አሞኛ አቀ መንግስት ስራ ስሰራ ደከመኛ አላቀ እኔ እንደውም አንደበቴ በመንግስት ስራ ላይ ሌላ አመለካከት አለ ይሄ በቃ የሚጠላ ነገር ታቃላሹ እዛ ላይ ለምን የሚል ጥያቄ በአብዛኛው እንጠይቃለሁ መድረክን አልፈራ እንደ ዛሬ እዚህ ጋር እንዳለቀስኩት አይደለም ይሄንን የጌታ መድረክ ነገር ግን እግዚአብሔር እድሜና ጤና ሰጥቶኝ ረጋትኩ እንጂ የፖለቲካ መድረኮችን በሙሉ አቃቸዋለሁ ክብር ለጌታ ማማ እግሮ እንደዛ ተጥመልምሎ ሽንት ቤት መሄድ እንዳይችሉ ያደረገውን ጋኔን ነቅሎ አስወጥቶ ከሆነ ዛሬ ስኳር ይሁን ደም ግፊት ይሁን ከዚህ ቀን ጀምሮ ተነቅሏል አሜን መድኃኒት የሚባል ነገር የለም ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔርን አመስግኑ አሜን ሽባ የተረተረ ጌታ ሌላውንም ይችላል የሚል ሰው ያጨበጭባል በጌታ በኢየሱስ ስም እግዚአብሔር ይባርካችሁ ጌታን አመስግኑ ደስ ሁላችሁም ተነሱና ቆሙ ያጨበጭባችሁ ጌታን ይባርካችሁ ሸኛቸው ማማን ማማን ሸኛቸው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።